ሰላም ለሁላችሁ ይሁን በዓለም ዙሪያ ያላችሁ ቅዱሳን ወገኖቼ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን የዘላለም ህይወት ሚኒስትሪ ነው ወንድማችሁ ፓስተር ትዝታው ሳሙኤል ነኝ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በጌታ ፍቅር ግብዣዬ ነው ዛሬ ደግሞ እግዚአብሔር የወደደውን ለእያንዳንዳችን አስፈላጊ የሆነውን መልእክት ይሰጠናል ሰላማችሁ ይብዛ አብራችሁን ቆዩ ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስና ዘላለማዊ ፈቃድ የምንማርበት የትምህርታችን ርዕስ በዮሐንስ ወንጌል ምዕራፍ ሰባት ላይ እየተመሰረተ ነው ምዕራፍ ሰባት ከቁጥር አንድ ጀምሮ ያለውን የመጽሐፍ ቅዱስ ክፍል አነብላችኋለው ይቅርታ ከቁጥር አንድ ነው ያልኳችሁ ቁጥር ሰላሳ ሰባት ጀምሮ ያለውን ነው የምንመለከተው የዮሐንስ ወንጌል ምዕራፍ ሰባት ከቁጥር ሰላሳ ሰባት ጀምሮ ያለውን ቃል እናንብና እንጀምራለን የምንማረው ጥም ቆራጭ ውሃ በሚል ነው የምንማርበት የትምህርታችን ርዕስ ጥም ቆራጭ ውሃ ሀሌሉያ ትምህርታችን ደግሞ የሚመሰረተው በዮሐንስ ወንጌል ምዕራፍ ሰባት ከቁጥር ሰባት ጀምሮ ባለው ቃል ነው በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ የተከተላችሁኝ አብራችሁ እንድታነቡ ጋብዛለሁ እንዲህ ይላል በጌታ በኢየሱስ ስም ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይህንን ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ስለዚህ ከህዝቡ አያሌ ሰዎች ይህንን ቃል ሲሰሙ ይህ በእውነት ነብዩ ነው አሉ ሌሎች ይህ ክርስቶስ ነው አሉ ሌሎች ግን ክርስቶስ በእውኑ ከገሊላ ይመጣልን ክርስቶስ ከዳዊት ዘር ዳዊትም ከነበረባት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን አሉ እንግዲህ ከእርሱ የተነሳ በህዝቡ መካከል መለያየት ሆነ ከእነርሱም አንዳንዶቹ ሊይዙ ተወደዱ ነገር ግን እጁን ማንም አልጫነበትም ይላል እስከ ቁጥር 44 ድረስ ነው ያነበብኩላችሁ ከቁጥር 37 እስከ 44 ድረስ ያለውን ነው ያነበብኩላችሁ ጥም ቆራጭ ውሃ በሚል ነው ምንማረው ጌታ ኢየሱስ ወደዚህ በዓል የወጣው ወንድሞቹ ወደ በዓሉ እንዲወጣ ሲገፋፉት አይ ወደ በዓሉ መውጣት አልፈልግም እናንተ ጊዜያችሁ የተመቸ ስለሆነ ውጡ ብሎ እነሱ ከሄዱ በኋላ በስውር ነው ወደ በአሉ የሄደው የሚገርም ነው ወንድሞቹ በክርስቶስ አያምኑም ነበር በክርስቶስ እንደማያምኑ እዚሁ ምዕራፍ ላይ ቁጥር አምስት ላይ ተጽፏል ዮሐንስ ወንጌል ምዕራፍ ሰባት ቁጥር አምስት ላይ ወንድሞቹ እንኳ አላመኑበትም ነበርና እነዚህ ወንድሞቹ ተብለው የተጠሩት ከማርያምና ከዮሴፍ የሚወለዱት በስጋ የሚወለዱት ናቸው የክርስቶስ ልደት ያለ ወንድ ዘር በመንፈስ ቅዱስ ሀይል ነው የኢየሱስ ልደት ልክ ትንሣኤውም በመንፈስ ቅዱስ ኃይል እንደሆነው ጽንሰቱም ልደቱም በመንፈስ ቅዱስ ኃይል ነው ሊብራራ በማይችል መለኮታዊ ኃይልና ስልጣን ኢየሱስ ክርስቶስ ሰው ሆኖ የሰዎችን ህግ ፈጽሞ በዘጠነኛው ወር እንዲወለድ መንፈስ ቅዱስ አስገራሚ የሆነውን ስራ እንደሰራ መጽሐፍ ቅዱስ ይናገራል የሉቃስ ወንጌል ምራፍ አንድ ላይ እንደተጻፈው ማለት ነው መንፈስ ቅዱስ በአንቺ ላይ ይመጣል የሉ ላይ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል እሱም በያይቆብ ላይ ለዘላለም ይነግሳል ለመንግስቱን ፍጻሜ የለውም ብሎ መልአኩ ገብርኤል ለማርያም በነገራት መሰረት ነው ከወንድ ጋር ሳትገናኝ በመንፈስ ቅዱስ ኃይል ፀነሰች ወለደች የሚለን መጽሐፍ ይሄ መለኮታዊ ታምር ነው ኦኬ ትንሣኤውንም ስንመለከት የሰው እጅ የለበትም በመንፈስ ቅዱስ ኃይል እንደተነሳ ነው መጽሐፍ ቅዱስ የሚናገረው ለዚህ ነው ሮሜ መልእክት ላይ ምራፍ አስሩ ላይ ሐዋርያው ጳውሎስ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍ ብትመሰክር ትድን አለ የሚለው ሮሜ ምዕራፍ ስምንትም ላይ ኢየሱስን ከሞት ያስነሳው ያ መንፈስ ያ መንፈስ በእናንተ በሰውነታችሁ ቢኖር ለሚሞተው ማንነታችሁ ህይወትን ይሰጣል በማለት ኢየሱስን ያስነሳው ያ መንፈስ በእኛም ህይወት ውስጥ ዛሬ እንደሚሰራ ይናገራል ማለት ነው ስለዚህ እነዚህ ወንድሞች የተባሉት ከዮሴፍና ከማርያም በጮኝነት ነበሩ ከጌታ ልደትም በፊት ከዛም በኋላ ደግሞ በትዳር ነው የኖሩት መጽሐፍ ቅዱስ ይህንን እውነት ነው የሚያስተምረን በግልጽ ወንድሞች ተብሎ የተጠሩት ደግሞ እንደ ይሁዳ ዮሳ ያይቆብ ተብሎ የሚጠሩ እንደሆኑ ማቴዎስ ምራፍ 13 ማቴዎስ ምራፍ 12 ላይ በግልጽ ተጽፏል አሁን አላማችን ያንን መዘርዘር አይደለም ወንድሞቹ ግን አያምኑበትም ነበር ነው የሚለው አያምኑበትም ነበር እና ወደ በዓሉ እንዲወጣ ሲናገሩት ስናይ ምንድን ነው የሚሉት ራሱ ሊገለጥ እየፈለገ በስውር የሚሰራ የለም ለምን ትሰወራለህ ለመገለጥ ነው የመጣሁት ካልክ ለምን አትወጣም እና ውስጡ ስላቅ አለ ውስጡ ፌዝ አለ አለማመን ትዕቢት አለ እንዲህ አይነት ጥያቄ ደግሞ ኢየሱስ አያስተናግድም የአብን ፈቃድ ሊፈጽም መጣ እንጂ የሰው ፈቃድ እምቢ ነው ያላቸው እንደውም ጊዜ ገና አልደረሰም ይሄን ቃል የዮሐንስ ወንጌል ምራፍ ሁለት ላይ ለማርያም የወይን ጠጅ የላቸውን ብላ ስጠይቀው ጊዜ ገና አልደረሰም ብሎ ይነግራታል ተመሳሳይ ነገር ለወንድሞቹ ይናገራቸዋል ጊዜ ገና አልደረሰም እና ምንድን ነው የእግዚአብሔርን ሐሳብ የሚጋፋ የእግዚአብሔርን የጊዜ ቀመርና እቅድ የሚጋፋ ምንም አይነት የሰው ሂስ ሐሳብ ኢየሱስ አይቀበልም ነበር ማለት አይቀበልም እና ወደ በዓል ውጣ ሲሉ ትንቢ ነው ያላቸው እንደዚህ ነው ያላቸው እንደውም ቁጥር ስምንት ላይ እናንተ ወደዚህ በዓል ውጡ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም ይህንንም አላቸውና በገሊላ ቀረ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጽ ሳይሆን ተሰውሮ ወጣ ይላል ይሄ ጥበብን ነው የሚያሳየን ወገኖቼ መገለጥ ባለበት ጊዜና ሰዓት ነው ሰው መውጣት መገለጥ ያለበት መሄድ ባለብን ስፍራ ነው መሄድ ያለብን እግዚአብሔር ሊከብር በሚገባበት አካሄድ ነው ልንሄድ የሚገባው ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ሲል ጳውሎስ የጻፈው ጽሁፍ የምንሄድበት ስፍራ ከማያምኑ ሰዎች ጋራ ግንኙነት ያለው መሆን የለበትም አዮ አያምኑም ወንድሞቹ ግን ወደ ባሉ አብረውት ሊወጡ ይፈልጋሉ ያንተን ማንነት ያንቺን ማንነት የማይመጥን ክርስትናህን ህይወትህን ኑሮህን መንፈሳዊነትህን ሊጎዱ ከሚችሉ ሰዎች ጋራ የትም ቦታ አትውጣ የትም ቦታ አትሂድ የእግዚአብሔር ፈቃድ አይደለም ለብቻ ብትሄድ ይሻላል በቃ ጌታ ኢየሱስ ይመራ የነበረው በመንፈስ ቅዱስ ስለሆነ የሰውን ሐሳብ አር ለሚያስተናግድ የመንፈስ ቅዱስን ሐሳብ የአባቱን ፍቃድ ነው በስውር ወጣ ይላል የእነሱን ሐሳብ አፈረሰ በራሱ ስልጣን ግን ወጣ በዚህ በዓል ላይ ነው እንግዲህ ጌታ ኢየሱስ በዚህ በዓል ላይ ነው ወጥቶ ቅድም ያነበብነውን ስለ መንፈስ ቅዱስ የተናገረው በዚህ በዓል ላይ ወጥቶ ነው ከበዓሉም በኋለኛው በታላቁ በዓል ቀን ነው የሚለው እና በጣም የሚገርማችሁ የተናገረው ጥም ስለሚቆርጠው ውሃና ከሌላ ስፍራ ሳይሆን ከሆድ ውስጥ ስለሚፈልቅ ውሃ ነው የተናገረው ጌታ ኢየሱስ ከሆድ ስለሚፈልቅ በህይወት ዘመናችን ሰምተን የማናቀው ነገር ከሆድ ፈልቆ ሆድን የሚያረካ ነገር ነው ሰምተን አናቅም አዲስ ነገር ነው አዲስ መገለጥ ነው አዲስ ትምህርት ነው አይሁድ ሰምተው አያውቁም አይሁድ እንዲህ አይነት ትምህርት ሰምተው አያውቁም ወገኖቼ አዲስ ነው ከራስ ፈልቆ ራስን የሚያረሰርስ ከሆድ ፈልቆ ሆድን ይሄ ማንነትን በሙሉ በእርካታ የሚሞላ በጥም የደረቀን ማንነት የሚያለመልም ውሃ ጽም ቆራጭ ስለሆነ ውሃ የህይወት ውሃ ነው የሚናገረው በመጽሐፍ ቅዱስ ውሃ በብዙ አይነት መንገድ ለምሳሌነት ቀርቦ እንመለከታለን በተለይም ከመንፈስ ቅዱስና ከክርስቶስ ጋራ እንደዚሁም ደግሞ ከእግዚአብሔር ቃል ጋር ውሃ ቀጥተኛ የሆነ ምሳሌ ተደርጎ ሲወሰድ እንመለከታለን እንመለከታለን ብዙ ጊዜ በዓላቸውን የሚያከብሩት አይሁድ ሳምንት ሙሉ ነው ሳምንት ሙሉ ያከብራሉ አንድን በዓል እና ይሄ የመጨረሻው የሳምንቱ የመጨረሻው በቀን ሊሆን እንደሚችል ይገመታል የመደምደሚያ በዓል ነው ዘሌዋውያን ምራፍ 23 ላይ ቁጥር 36 ላይ ዘዳግም 16-13 ላይ የበዓሉን ባክግራውንድ ማየት ትችላላችሁ እና በዚህ በዓል ላይ እንግዲህ ጌታ ኢየሱስ የሚናገረው አሁን ትላንትና ካሳለፉት የባህርነት ህይወት የወጡበትን ያንን ጊዜ እያሰቡ እያስታወሱ እግዚአብሔር እንዴት እንደረዳቸው እግዚአብሔር እንዴት እንዳገዛቸው እያሰቡ የሚያከብሯቸው በጣም ብዙ በዓላት አሏቸው አይሁድ አሁን ግን በበዓሉ የመጨረሻ መደምደሚያ ቀን የሚነገራቸው ግን ከስጋ እስራት ነፃ ስለ መውጣት ብቻ አይደለም ከግብፅ ባርነት ስለ መውጣታቸው እህል ዘርተው አድጎላቸው አጭደው የሚከምሩበትን ምክንያት ብቻ ሳይሆን አሁን ሰማያዊ የሆነ ሀሴት ከመንፈስ ቅዱስ የሆነ ተድላ ከውስጣቸው ፈልቆ ውስጣቸውን የሚያረሰርስ የእግዚአብሔር መንፈስ በኃይል የሚገለጥበት ዘመን መድረሱን ይሄ የምስራች ተደርጎ ነው ለአይሁድ ሲነገራቸው የምንመለከተው ማለት ነው ይህንን ደግሞ የሚናገረው የሚገርማችሁ ስለ መንፈስ ቅዱስ ነው ይሄ ውሃ ይሄ የሚፈልቅ ከሆድ የሚፈልቅ ውሃ ብሎ ወንዝ ብሎ የሚናገረው በነገራችን ላይ ውሃ ብቻ አሁን ወንዝ በጣም ፓወርፉል የሆነ ነገር ነው ነገሮችን እያንደባለለ እየገፈተረ የሚሄድ ነው ቆሻሻም ካለ ይዞ ይሄዱ በጣም ፓወርፉል የሆነ ነገር ነው የሞላ ወንዝ የሞላ ወንዝ አሁን አንዳንዴ ደራሽ ውሃ ይባላል እና ደራሽ ውሃ ሲመጣ በቃ የሚተርፍ የለም ዝም ብሎ ነው አጥረግርጎት ሄደው ማለት ነው እና የህይወት ውሃ ወንዝ የህይወት ውሃ ወንዝ ከሆዱ ይፈልቃል የሚለው ይሄ ማንነትን የሚያጠራና ቆሻሻውን የሚያስወግድ ደግሞም ውስጥን ሙሉ በሙሉ ማርካትና በዚህ ድርቀት በተሞላ ዓለም ላይ ስንኖር አይምሯችንን መንፈሳችንን ልባችንን ኑሯችንን የደስታና የእርካታ ሊያደርግ የሚችለው የመንፈስ ቅዱስን ግልጽ አሰራር ነው ጌታ ኢየሱስ የሚናገረው እንደምትመለከቱት ቃሉ ላይ ምንድ ነው የሚላቸው ይሄ በዓል እያከበረ ድርቀት ላይ ያለ ትውልድ ይሄ በዓል እያከበረ ረሃብ ላይ ያለ ትውልድ ይሄ በዓል ማርና ወተት ወደምታፈልቀው ምድር ገብቶ አሁንም ስለ በረከት አሁንም ስለ ሰላም አሁንም ስለ ደህንነት የሚያስበው ህዝብ ረፍት የሚያገኘው ከመንፈስ ቅዱስ አንፃር እንደሆነ ጌታ ኢየሱስ ይናገራል ድምፁን ከፍ አድርጎ ጮሆ ነው የተናገሩ ጮሆ ከበዓሉን በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣ አሁን ይሄ የህይወት ውሃ ወንዝ ከሆድ ፈልቆ ከማንነት ፈልቆ ከውስጥ ፈልቆ ማንነትን በሙሉ የሚሞላው ጥያቄን በሙሉ የሚመልሰው በደስታ የሚያጥለቀልቀው የህይወት ውሃ ወንዝ ተብሎ የተጠራው የእግዚአብሔር መንፈስ እንዴት ባለው ሁኔታ ለማን እንደሚሰጥና ለማን እንደሚገባ ዲቴል ነው የሚናገረው ቀጥሎ ያሉትን መስፈርቶችን ሰዎች በአዲስ ኪዳን ዘመን በዚህ ዘመን ማለት ነው ጌታ ኢየሱስ ከተገለጠ በኋላ አዲሱ ኪዳን ከተመሰረተ በኋላ አማኝ የተባለ በሙሉ በመንፈስ ቅዱስ የመሞላት መብት አለው። መንፈስ ቅዱስን ይቀበላል የሮሜ ማን ነው የሐዋርያ ሥራ ምዕራፍ 19 ላይ ስትመለከቱ 12 የሚደርሱ ደቀ መዛሙርት በዮሐንስ ጥምቀት ተጠምቀው ነገር ግን ካመኑ በኋላ መንፈስ ቅዱስን ሳይቀበሉ በመንፈስ ቅዱስ ሳይጠመቁ እንዲሁ ሃይማኖታዊ ተግባር ፈጽመው ይኖሩ የነበሩ ሰዎችን ጳውሎስ አገኝ በኤፌሶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ነው የጠየቃቸው ሲያገኛቸው ገና ያ ማለት መንፈስ ቅዱስን መቀበል የሚችል ሰው ምን አይነት ሰው ነው ያመነ ነው ማለት ነው ያመነ ነው ካላመነ የእግዚአብሔርን መንፈስ መቀበል አይችልም ይሄ የህይወት ውሃ ወንዝ ከሆኑ ሊፈልቅ አይችልም ህይወቱ በድርቀት ህይወቱ በጥያቄ የተሞላ ነው የሚሆን ስለዚህ ማንኛውም በክርስቶስ ኢየሱስ ያመነ ሰው የእግዚአብሔርን መንፈስ መቀበል ይችላል መንፈስ ቅዱስን መቀበል ይችላል ስለዚህ የመጀመሪያው ክራይቴሪያ መንፈስ ቅዱስን ለመቀበልና ለመሞላት ለመጠመቅ እነዚህ የተለያዩ ርዕሶች አሏቸው በነገራችን ላይ አጠቃላይ የመንፈስ ቅዱስ ማደሪያ ለመሆን የመጀመሪያው ክራይቴሪያ ቁጥር 38 ቁጥር ሰባት ላይ ያለው ነው የመጀመሪያው የተጠማ የሚል ነውመጠማት ነው የመጀመሪያው ጉዳይ መንፈስ ቅዱስን መጠማት ነው ያልተጠማ ሰው የውሃን ጥቅም ሊገባ አይችልም ተጠምተን ስንጠጣና በጠገበ ሆር ላይ ውሃ ብንቸልስ ምንም ትርጉም የለውም። የተጠምተን ምንጠጣው ግን እፎይታ አለው እርካታ አለው ደስታ አለው ተመስገን እንላለን በረሃ አቋርጦ በብዙ ድካም ከተማ የደረሰ ሰው መጀመሪያ የሚጠይቀው እያለ ከለከ ውሃ ነው የሚጠይቀው ረጅም የማራቶን ሩጫ የሚሮጡ ሰዎች ውሃ በየመንገዱ ዳር የሚያቀብላቸው ሰው አለ ያንን እየተጎነጩ ይሄዳሉ ረጅም ርቀት ለመጓዝ ውሃ ያስፈልጋል ሰው ያለ ውሃ ሊኖር አይችልም ውሃ ሳይጠጣ ሊኖር አይችልም የሚገርማችው ክርስቲያንም ያለ መንፈስ ቅዱስ ሊኖር አይችልም ረጅም ርቀት ሊጓዝ አይችልም መንገድ ይቀራል መንፈስ ቅዱስ ያስፈልገናል ወገኖቼ አማኝ የተባለ ሁሉ ጌታ ኢየሱስን የተቀበላችሁ ወገኖቼ ይህም መልእክት የምትሰሙ መንፈስ ቅዱስን ልትጠሙ ይገባል ልንጠማ ይገባል ይሄ ክራይቴሪያው የመጀመሪያው ጉዳይ ነው የተጠማ ማንም ቢሆን የተጠማ ሁለተኛውን ጉዳይ ተመልከቱ ወደ እኔ ይምጣ ነው የሚለው ወደ እኔ ይምጣ መንፈስ ቅዱስም ተጠምቶ ሰው እከለ የሚባል ነብይ ጋር አይደለም የሚሄደው እከለ የሚባል ሐዋርያ ጋር አይደለም የሚሄደው ኢየሱስ ጋር ነው መምጣት ያለበት ማ ጋር ነው የመጣው ማ ጋር ነው ኢየሱስ ጋር የመጣ በመንፈስ ቅዱስ ይሞላል። የህይወት ውሃ ምንጭ ከወዱ ይፈልቃል ወንዝ ይፈልቃል ህይወቱን በልምላሜ የሚመራበት ወንዝ ከሆዱ ይፈልቃል ወደማ መምጣት አለበት ሰውየው ወደ ኢየሱስ መምጣት አለበት ሐዋርያው ጴጥሮስ ጌታ ኢየሱስ የሚያስጨንቅ ትምርት ነው ያስተማርከው ብሎ ሲናገርና ያለን ነው ዮሐንስ ወንጌል ስድስት ላይና ስጋ የኔ በላ የጠጣ ሲናገር ይህ የሚያስጨንቅ ንግግር ነው ማን ይቀበለዋል እያሉ ሲያጉረመርሙ ሰማቸው እና ብዙ ሰው ወደኋላ ተመለሰ ከዚህ ትምህርት በኋላ ባይዘወይ ትምህርት ሲከብደው ሰው ወደኋላ የሚመለስ ሰው አለ በጣም ብዙ ትምህርት ቢከብድም ወደኋላ መመለስ አይገባም ወገኖቼ እውነት እውነት ነው ዝም ብለ ጥርስ ነክሰን ወደፊት የምትጓዙ በቅ እና እናንተም ልትሄዱ ትወዳላችሁ አላቸው ጌታ ጌታ አንተ የህይወት የዘላለም የህይወት ቃል አለ ከአንተ ወደ ማን እንሄዳለን ከአንተ ወደማ ማይክ ይሄዳል ኢየሱስ ጋራ የመጣ ወደ ውጭ አይወጣ ወደ እኔ የመጣውን ከቶ ወደ ውጭ አላወጣውም ይላል የመንፈስ ቅዱስን እርካታ የሚጠማ ሰው መንፈስ ቅዱስን ይቀበላል ያ ሰው ቀጥታ ወደማ መምጣት አለበት ወደ ጌታ ወደ ኢየሱስ መምጣት አለበት ዮሐንስ ስለዚህ ጉዳይ ሲናገር በማቴዎስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ማን እንደሆነ ለህዝቡ ሲመሰክር ከኔ በኋላ ይመጣል ያልኳችሁ የጫማውን ጠፍር ልፈታ የማይገባኝ የበረታ እሱ በእሳትና በውሃ ያጠምቃችኋል ያልኳችሁ እነሆ የእግዚአብሔር በግ ብሎ ኢየሱስን አሳይ በእሳት የሚያጠምቀው በመንፈስ ቅዱስ የሚያጠምቀው ኢየሱስ ሰዎች መንፈስ ቅዱስን ለማግኘት ወደ ማን ነው መምጣት ያለባቸው ወደ ኢየሱስ ነው ሁለተኛው ክራይቴሪያ ሁለተኛው መስፈርት ሰዎች መንፈስ ቅዱስን ለመቀበል መጀመሪያ መጠማት አለባቸው ሁለተኛ ወደ ኢየሱስ መምጣት አለባቸው ወደ እኔ ይምጣና ይጠጣ መንፈስ ቅዱስ በኢየሱስ ነው በኢየሱስ በኩል ነው የሚሰራው ኢየሱስን ሪኮግናይዝ ያላደረገ ኢየሱስን ያላስፒሪት መንፈስ ቅዱስ ሊሰራበት አይችልም መጀመሪያ ወንድሜ ኢየሱስን ማክበር አለብ እህቴ ኢየሱስን ማክበር አለብሽ ከኢየሱስ ጋር መጣበቅ አለብሽ እሱ ነው የመንፈስ ቅዱስ በኛ ህይወት ውስጥ እንዲሰራ ትልቁ አጀንዳ የመንፈስ ቅዱስ አጀንዳ ኢየሱስ ነው ወደ አብ የሚወስደው መንገድ ኢየሱስ እንደሆነ ሁሉ መንፈስ ቅዱስን የምትሞላበት መንገድ ኢየሱስ ነው ሃሌሉያ ካለበለዚያ የምልልስ ህይወት ነው የሚሆነው ከባድ ነው የሚሆነው ብዙዎች በተለያየ መንገድ መንፈስ ቅዱስ ለማግኘት ሞክረዋል እንደነ ሲሞን ጠንቋዩ አይነት የሐዋርያ ሥራ ምዕራፍ ስምንት ላይ የተጻፈው ገንዘብ አመጣና ለሐዋርያቱ ሰጥቶ እባካችሁ ይሄ መንፈስ ቅዱስ ጸጋ እኔም ጋር እንዲሆን በዚህ ገንዘብ ለውጡልኝ አላችሁ ገንዘብ ከአንተ ጋር አይጥፋ የእግዚአብሔርን ጸጋ በገንዘብ ልትለውጡ አስበሃል እና ገንዘብ ከአንተ ጋር አይጥፋ ያጠፋል ምክንያቱም በገንዘብ አይገዛማ በገንዘብ አይገዛ ይሄ እውነት ክርስቶስን በማመን መንፈስ ቅዱስ የሚገኘው ክርስቶስ ኢየሱስን በማመን መጠማት አንደኛ ነው ሁለተኛ ምን አልኳችሁ ወደ ኢየሱስ ክርስቶስ መምጣት ነው እሺ ሶስተኛ በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከወዱ ይፈልቃል ማመን ወደ ኢየሱስ መምጣት ከዛ በኢየሱስ ማመን በማንም እንድናምን አይደለም መጽሐፍ ቅዱስ የሚያስተምረን በኢየሱስ አምኖ ስለመዳ ጽኑ እምነት የሚኖረን በኢየሱስ ላይ ተሰቅሎ ሞቶ ደም አፍስሶ ስጋ ቆርሶ ያዳነን ሞት እንድል አድርጎ ተነስቶ ያጸደቀን ኢየሱስ መሆኑን በፍጹም ልባችን ማመን አለብን ይሄ የምናምነው እምነት መንፈስ ቅዱስ በእኛ ውስጥ እንዲሰራና እንዲሞላ ያደርገዋል እኛ ማናቀውን እኛ ማይገባንን ታላላቅ ነገር እንኳን በህይወታችን እንሰራ እንድናደርግ ጸጋው እንዲገለጥ የሚያደርገን ይሄ ነው ወገኖቼ ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ብላ ማርያም ስትመሰክር የምናየው ከመንፈስ ቅዱስ የተነሳ ነው ባይዞ ያ ስራ ኢየሱስን ጸንሶ መውለን ያ ትልቅ ስራ በሰላምታዋ ውስጥ ይሄ የመንፈስ ቅዱስ ሀሴት ሲያልፍ ስትመለከቱ በጣም የሚገርሙ ነገሮችን በማርያም ህይወት ያከናወነው መንፈስ ቅዱስ ነው በአንቺም በአንተም ህይወት ውስጥ አስደናቂ የሆነው ስራ እንዲከናወን በኢየሱስ አምነ መንፈስ ቅዱስን መቀበል አለብ ቁልፉ ምንድን ነው በኢየሱስ ማመን ነው ማለት ሶስተኛው ጉዳይ ይሄ ነው ሶስተኛው ጉዳይ ይሄ ነው በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ወገኖቼ ወንዝ ቅድም እንደነገርኳችሁ እርሻ እንደሚያለማው ሰዎች ከወንዙ ጠልፈው በሚወትሩት ውሃ እርሻ እንደሚያለሙት ፍሩትፉል የሆነ እርሻ እንደሚሰሩበት ሚታጠበው አጥቦ እንደሚያነጻበት ሰውም ይሁን እንስሳትም ይሁኑ ጠጥተው እንደሚረኩበት ይሄ ከሰማያት ከአብዘን የተለቀቀልን የህይወት ወንዝ በእኔም በእናንተ ሚወት ውስጥ ፈልቆ ከእኛ አልፎ እኛ አካባቢ ያለውን ሁኔታና ሲችዌሽን ሊቀይር የሚችለው አንተ በኢየሱስ ስታምን አንቺ በየሱ ስታምን በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል አያችሁ ለካ መንፈስ ቅዱስ የሚሰራው ኢየሱስ በሚታመንበት ስፍራ የሌለበት ኢየሱስ ማይጠራበት ስፍራ ምን ሊሰራ መንፈስ ቅዱስ ይሄዳል ምን ሊሰራ የደረቀ ባዶ አምልኮ የደረቀ ማይንቀሳቀስ ጉባኤ ስትመለከት ድርቀት ያለበት ከሆነ ኢየሱስ ያልከበረበት መንፈስ ቅዱስ ማይንቀሳቀስበት ስፍራ ነው መንፈስ ቅዱስ የሚሰራው የኢየሱስ ታላቅነት በሚነገርበት ስፍራ ነው የሰው ክብር በተቆለለበት ስፍራ ላይ የመንፈስ ቅዱስ ስራ የለም የሰው ክብር በገነነበት አገልጋዩ ከኢየሱስ በላይ የሚከበርበትና የሚፈራበት ስፍራ ላይ በምንም ታምር የመንፈስ ቅዱስ እንቅስቃሴ የለም ጉባኤያችን ውስጥ ሊከብርና ሊነግስ የሚገባው ኢየሱስ የእግዚአብሔር ልጅ ብቻ ነው እሱ ሲነግስ መንፈስ ቅዱስ ስራ ሊሰራ ይመጣል ሃሌሉያ አሁን ብዙ ሰዎች በጥያቄ ውስጥ ነው ያሉት ምንድነው አምልኮ እንደ በፊቱ አይደለም አምልኮ እንደ ትላንትናው አይደለም ይደርቅብኛል የሚሉ ሰዎች አሉ ወንድሞቼና እህቶቼ የመንፈስ ቅዱስ ጉዳይ አላማ ኢየሱስን ከፍ ማድረግ ነው ክርስቲያን ውስጥ ክርስቶስ የሚከብረው በመንፈስ ቅዱስ አሰራር ስለዚህ ኢየሱስ የሚታመንበት ኢየሱስ የሚፈለግበት ኢየሱስን ብለው ሰዎች የሚመጡበት ቤተ ክርስቲያን ውስጥ በኃይል የእግዚአብሔር መንፈስ ይንቀሳቀሳል ታቀዋለ ታቀዋለ ይፈልቃል ሰዎች በመንፈስ ቅዱ ሲሞሉታለ ሰዎች የእግዚአብሔርን ቃል ሲሞሉታለ ሰዎች በኃይል የእግዚአብሔርን እውነት ወንጌልን ሲናገሩና ሲሰብኩታለ ስለዚህ በእኔ የሚያምር ሶስተኛው ሲሆን ቁጥር ሰላሳ 39 እንዲላል ይህንኑ ሲያጸ ነው ይህን ግን በእርሱ የሚያምኑ በማ በኢየሱስ ክርስቶስ በእርሱ የሚያምኑ ሊቀበሉት ስላላቸው አሌሉያ ስለ መንፈስ ተናገር በእርሱ የሚያምኑ በኢየሱስ የሚያምኑ እንዲቀበሉት የመጣ ነው መንፈስ ቅዱስ የሚገርማቸው ዓለም አያውቆም ዓለም አያውቀውም በእርሱ ያመኑ በኢየሱስ ያመኑ ግን ያውቁታል ተመልከቱ የዮሐንስ ወንጌል ምዕራፍ 14 ላይ የሚናገረውን ተመልከቱ ዮሐንስ ወንጌል ምዕራፍ 14 እንዲህ ይላል ቁጥር 16 ጀምሮ ዮሐንስ ወንጌል ምዕራፍ 14 ቁጥር ብትወዱኝ ትዛዜን ጠብቁ እኔም አብን ለምናለሁ ለዘላለም ከናንተ ጋር አንዲኖር ሌላ አጽናኝ ይሰጣችኋል ሌላ አጽናኝ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው የእውነት መንፈስ ስለሆነ ይሄ ከዳተኛውና ሀሰተኛው ዓለም አያውቀውም ሊቀበለውም አይችልም ምክንያቱም የእውነት መንፈስ ነው ኢየሱስ ምንድን ነው እውነት ነው መንፈስ ቅዱስ ምንድን ነው የእውነት መንፈስ ነው ስለዚህ ኢየሱስ እውነት የሆነውን ጌታ ያልተቀበለ የእውነት መንፈስ እሱ ላይ ሊሰራ አይችልም ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ለምን በኢየሱስ ስላመኑ በእነሱ ውስጥ ስለሚኖር የመንፈስ ቅዱስን ህልውና ይ ካን ፊልት ኢየሱስን ስላመኑ መንፈስ ቅዱስ በህይወታቸው ሲሰራ ይታወቃቸዋል በሚያስገርም መንገድ ይታወቃቸዋል እናንተ ታውቁታላቸዋል ስላወቁ ኢየሱስን ስላመኑ ማለት ስለተከተሉት ክብር መስጋና ለእግዚአብሔር ይሁን ሃሌሉያ ስለዚህ በእኔ የሚያምን የሚለው ቃል በድጋሚ የተገለጠውን ልመልሳችሁ ወደ ምራፍ ሰባት ዮሐንስ ምዕራፍ ሰባት ልመልሳችሁእና ቁጥር 38 ላይ ማነው 38 ው በእኔ የሚያምን መጽሐፍ እንዳለ የወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ከሆዱ ይፈልቃል ከሆዱ ይፈልቃል ከማንነትህ ውስጥ ነው ምክንያቱም መንፈስ ቅዱስ ነው መንፈስ ነው ኦኬ መንፈስ ቅዱስ አካላዊ ነው በነገራችን ላይ ፐርሰን ነው አብ ወልድ መንፈስ ቅዱስ መንፈስ ቅዱስ ራሱን የቻለ አካል ስለሆነ በመጽሐፍ ቅዱስ ውስጥ እርሱ እየተባለ ተጠርቷል በመጣ ጊዜ እየተባለ ተገልጿል። በክርስቶስ ትምህርት ውስጥ በግልጥ በአዲስ ኪዳንም በብሉ ኪዳንም በአዲስ ኪዳንም የመንፈስ ቅዱስ አሰራር በግልጽ ተቀምጦ ነው የምናየው አያችሁ አብ ሲሰራ እናየዋለን ወልድ ሲሰራ እናየዋለን መንፈስ ቅዱስ ይሰራ እናየዋለን አሁን ይሄ ያለንበት ዘመን የመንፈስ ቅዱስ ዘመን የመንፈስ ቅዱስ ዘመን እና አታየውም አታየውም ውስጥህ ይገባና ግን ይፈልቃል ውስጥ ከገባ በኋላ የሚፈልቅና የሚበዛ ነገር ነው ማለት ይሄ የሚፈልቅ ነገር ከሆነ ነገር ውስጥ የሚወጣ ነገር ነው በነገራችን ላይ ምንጭ ፈለቀ ነው የሚባለው ምንጭ ፈለቀ ነው የሚባለው አንተ ውስጥ ይገባል አንተ ውስጥ የሚገባው ኢየሱስን ስታውቅ ነው ስታምነው ስትከተለው ነው ሶስቱን ነገሮች እንዳትረሱ የመጀመሪያው መጠማት ነው ሁለተኛው ወደ ኢየሱስ መምጣት ነው ስተኛው በክርስቶስ ኢየሱስ ፍጹም እምነት ነው ማመን ነው ከዛ በኋላ ይፈልቃል ነው የሚለው ስለዚህ ከሆነ ነገር ውስጥ የሚወጣ ነገር ነው የሚያሳይ ስታምን አንተ ውስጥ የገባው የእግዚአብሔር መንፈስ በጸጋ ስጦታዎች ይገለጣል መፍለቅ በጸጋ ስጦታዎች ይገለጣል በኃይል አገልግሎት ይገለጣል በወንጌል ምስክርነት ይገለጣል በታምራቶችና በድንቆች ይገለጣል በመጽናናትና በአምልኮ ህይወት ይገለጣል በትሩፋት ስራ ይገለጣል በደግነት በቸርነት ይገለጣል የመንፈስ ፍሬዎች ተብለው በተገለጡት ገላትያ ምራፍ አምስት ላይ ባሉት መልካም ስራዎች የመንፈስ ቅዱስ ኃይል ይገለጣል አንተ ውስጥ የገባው ሳይታይ ነው ሲወጣ ግን ሲፈልቅ ግን በጣም አስገራሚ በሆነ ጸጋና ክብር ይገለጣል ያኔ ሰዎች አይውታል አንተ ውስጥ የገባው እውነትም የእግዚአብሔር መንፈስ እንደሆነ ክሊር ይታያል ሲፈልቅ ሲወጣ ይታያል ሃሌሉያ በጌታ በኢየሱስ ክርስቶስም ይህ መንፈስ ያገኛችሁ በኢየሱስ ክርስቶስም የመንፈስ ቅዱስ ኃይል ያገኛችሁ ባመናችሁ ጊዜ መንፈስ ቅዱስን ልትቀበሉ ይገባችኋል ልትቀበል ይገባሃል ወንድሜ የመንፈስ ቅዱስ ኃይል ሳይኖር ክርስትናን መኖር ከባድ ነው ከባድ ነው ፍጹም እምነት ካለ ኢየሱስን የተቀበል ከሆነ በመንፈስ ቅዱስ ትሞላል ጸጋው ይገለጣል እንደ ወደደ ጸጋን እያካፈል የሚሰጠው መንፈስ ስለሆነ ውስጥ የገባው በጸጋ ይገለጣል ማለት ይሄ በእያንዳንዳችን ህይወት እንዲሆን እጸል ያለው በጌታ በኢየሱስ ወገኖቼ ለመንፈስ ቅዱስ ያለንን ጥማት ልንቀይር ይገባል ተጠሙ በጸሎታችሁ ውስጥ ጥማታችሁን ለክርስቶስ ግለጡለት ለመንፈስ ቅዱስ ግለጡለት ተጣምቻለሁ በሉት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ እግዚአብሔርን ተጠማች እያለ ዳዊት ይዘምን እንደነበረው መንፈስ ቅዱስን መጠማት ያስፈልጋል ህልውናውን መጠማት ያስፈልጋል በጌታ በኢየሱስ ክርስቶስም ይህ ጥማት ይጨመርልን ው ጥማት ሲጨመር ነው ፍላጎቴ ዲማንዱ ሲኖር ነው ለስራ የምትነሳሳው ለጸሎት የምትነሳሳው ለአምልኮ የምትነሳሳው በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስን መጠማት ይብዛልን ሀሌሉያ ደግሞ አንዴ እኮ ተቀብለው እኮ በቃኛ አይባልም እኮ በየጊዜው ጨምር ጨምር የሚያሰኝ መንፈስ ቅዱስ ዛሬ ደግሞ በተለየ ሁኔታ እንድታገኘኝ ይፈልጋለሁ እንድትል ያደርግሃል በጌታ በኢየሱስ ክርስቶስ በክርስቶስ ኢየሱስ ያመኑ ሁሉ ሊቀበሉ ያላቸው ይህ መንፈስ ይህ ይህ ህይወት መንፈስ መንፈስ የክብር መንፈስ የኃይል መንፈስ እግዚአብሔርን የመፍራት መንፈስ የጥበብ መንፈስ በኢየሱስ ክርስቶስም በእያንዳንዳችን ላይ ይሙላ እነዚህን ሶስት ነገሮች እንዳትረሱ በጌታ በኢየሱስ ክርስቶስ አደራ እላችኋለሁኝ የረዳን አምላክ ስሙ ይባረክ አጥብቃችሁ እንድትጸልዩ መንፈስ ቅዱስ እንድትጠሙ ቤተክርስቲያንም ስትሄዱ ይህንን በመሻት እንዲሆን በጌታ ፍቅር ጥሬን አስተላልፋለሁኝ ሰላማችሁ ይብዛ ጸጋይ ይብዛላችሁ ወዳችኋለሁኝ በሌላ ፕሮግራም እንገናኛለን ሻሎም